አንደኛው ፌርማታ ወደ አንዱ ሲሻገር ይፈርስ የማይመስል እስከ ዘላለሙ አምናዚ ቦታ ላይ አንድ ሱቅ ነበረ የሱቁ ባለቤት ሚፍታህ ነበር ስሙ ሙሉቀን ሲተጋ በከፊል የሚታይ እንደ ዜና አንባቢ በሱቁ መስኮት ላይ ከወገቡ በላይ እየተገለጠ ለወጪ ወራጁ ፈገግታ እየሰጠ ሸቀጥ እየሸጠ በጋዜጣ ቅዳጅ እየተቀለለ በልቃቂት አምሳል እየሸበለለ የሁለት ብር ሱካር የብር ካምሳ ዳቦ ጤነት እየቅመም ትንሽዬ ለውስ የሽልንጋ ሻቦ ከተጠቀለለው በልቃቂት አምሳል ደሃውም ሀብታሙም ድርሻውን ያነሳል አደራው ጥብቅ ነው ዱብ የማይከለክል ባንክ አይታመንም የሚፍታህን ያክል አንደበቱ ቀና መዳፎቹ ትጉ ከቶ እንደሱ የለም የትም ቢፈልጉ ይሉት ነበር ሴቶች ቡና ላይ ሲያወጉ አሁን እዚህ ቦታ ረጅም ፎቅ ቆሟል ከፊት ያለው መንገድ በአዲስ ተሰይሟል ሚፍታህ ጎዳናው ላይ ዱካውን አልጣለም የት ይሆን አድራሻው የሚነግረኝ የለም ከአንደኛው ፌርማታ ወደ አንዱ ሲሻገር ከሳር ከቅጠሉ የምሰማው ነገር የከንፈር ወዳጄ ባለፈው ተዳረች ዘመድህ በስደት ባህር ተሻገረች ጉልማ ታሰረ ወንዴ ዘምቶ ቀረ አመዴ ከሰረ የሚል ብቻ ሆኗል በእኔ ሰውነት ውስጥ ስንት ዋስ ከስሟል ስንት ተስፋ ውድሟል ስንት ስጋት ለምልሟል ተጋርዶብኝ እንጂ ቀድሞ ባይታየኝ ደረስ ብዬ ለምጣ ጠብቀህ አቆየኝ ያልኩትን መካዱ አደራ መብላት ነው የጊዜ ልማዱ